አሁን የኢትዮጵያ ህዝብ ቆርጧል ኢትዮጵያን ለማዳን ኦሮሞ አማራው ሁሉም በአንድነት ቆሟል ይሄንን አንድነት ተጠቅሞ በጥንቃቄና በብልሃት ካልተወጣነው ከተዘናጋን ያችን እንዴ ህዋት ውስጥ አንዲት ቀን እንደ በጣም አንዷን ቀን እንዴት አድርገው እንደሚቆጥሯት በተለይ ስንሰማኮ በጣም በጥንቃቄ ነው የሚሰሩት ለቀን ያላቸው እንትል እኔ ይገርመኛል በዚህ ለክፋት በዚህ ልክ የሚለፉት ነው ያል ለበጎ ነገር ቢያውሉት በያስባለውና በጣም የሚጠነቀቁ የነደፏትን ነገር ቶሎ ለማሳካት የሚከፍሉት ነገር ቀላል አይደለም ምንም እንኳን ለክፋትና ለመጥፎ ነገር ቢሆንም ስለዚህ ውድ ኢትዮጵያውያን በጣም እንጠንቀቅ እናስተውል መንግስትም ውስጥ ያለውን ሴረኞች ይሄ ተገብ ያልሆነ ምልከታ አንዳንዴ ምክር ይስማ የኢትዮጵያ ህዝብ ወይ ለኢትዮጵያ ህዝብ ይቶ ይሄን ጦርነት ህዝቡ ራሱ ይወጣዋል አለዛ ደግሞ የኢትዮጵያ ህዝብ ጥያቄን በተገቢ መልስ ልታጠቅ አስተጣቀኝ ለሞት ሀገሬን ላድን ይያለ ነው ስለዚህ ህዝቡን ያስተጣቅ የሚያስፈልገውን የሎጂስቲክ ድጋፍ ይስጥ ለዘመቻ የተዘጋጀውን ህዝብ ደግሞ በተገቢ ሁኔታ ያግዘው በዚህ መልኩ የኢትዮጵያን ህዝብ አግዞ ኢትዮጵያዊነት ይድናል ኢትዮጵያ ተሸነፈም ከዚህ በኋላ ዳግም ወያኔ ይመለስ በርግጠኝነት ከህዝቡ ቆራጥነት አንፃር ከመንግስት ተደካማነት አንፃር የስ ያየን ነው ብዙ ክፍተቶች እሺ አመሰግናለሁ እንግዲህ ከዚህ ጋር በተያያዘ ቀድም በሀገር ህልውና አንቅስቃሴ ውስጥ የውጭ ሀገራት ተጽኖ አሜሪካን ጨምሮ እጅግ በጣም ከፍተኛ እንደሆነ አንስተውልኛልና አሜሪካ ተጽኖዋ ከለት ለት እየባሰበት እንደመጣ ማሳያዎች አሉ። አሁን ቅርብ ጊዜ የኢትዮጵያ አዲስ አበባ ኤርፖርት ባይታረፍበት የሚል ምክር ሐሳብ ሰጥታለች። ኤኒ ታይም አደጋ ሊከሰት ስለሚችል በሚል ምንም ባልተፈጠረ የአዲስ አበባ ኤርፖርት ባለበት ሬዲስ አዲስ አበባ እንኳን ባለችበት እስከ 200 ኪሎ ሜትር ባለ ሂደት ውስጥ ምንም በሌለበት ሁኔታ የህዋት ታጣቂዎች የታጠቁት እጅግ በጣም ከፍተኛ ነው መሳሪያ ነው ወዘተ በማለት የማስደንገጥ የማስብርግገነ ስራዎች እየሰራች እንዳለ ይታወቃል። የጎንዮሽ ደግሞ በተለያየ ዓለም ክፍል ያሉ ኢትዮጵያን በርካታ የተቀናጀ ሰልፎች እያደረጉ ይገኛሉ በዚህ ሰዓት ላይ ማለት ነው። በግለሰብ ደረጃ የሚያደርጉት ነገር አለ በህብረት በጋራ በማብር ብዙ ስራዎችን እየሰሩ ነውና እንደው ይሄ በተለያየ ዓለም ላይ የተደረገ ያለው ሰላማዊ ሰልፍ እንደው ተጨባጭ ይሄ ነው የሚባለው ጥያ መጣ ነው ብለን ማለት እንችላለን። አመሰግናለሁ። በተለይ አሁን የምዕራባውያንን እንቅስቃሴ ብንመለከት በተለይ አሜሪካን ጨምሮ ግብጽን ጨምሮ በግልጽ ምንም ይሄ መሸፋፈን አያስፈልግም መንግስት ራሱ ለምን እንደሚሸፋፈነው አላቀም። በተለይ የግብጽ ኤምባሲን መዝጋት ነበረበት። ዲፕሎማሲ ሶፍት ፓወር ቢሆንም አንዳንዴ ዲፕሎማሲ ላይ ቆፍጠን ያለ ርምጃም ዲፕሎማሲ ነው። ሀገሬ ውስጥ ጣልቃ እየገባች ነው ተገቢ ያልሆኑ ድጋፎችን እየሰጠች ነው በሚል ርምጃ ቢወስድ ለሌሎችም ማስጠንቀቂያ ነበር። በሀገር ሉዓላዊነት ጉዳይ የሀገርን ሉዓላዊነት ከደፈሩ ሀገራት ጋራ ወዳጅነት አስፈልጊ አይደለም ብያምናለሁ። ምክንያቱም ሀገር ስትኖር ነው ወዳጅነትም ያለው ሀገር ስትኖር ነው ሌላም ነገር ያለው። ስለዚህ ኢትዮጵያ እንድትኖር ከመይሹ ሀገራት ጋር መንግስት የዲፕሎማሲ ግንኙነቱን ማቋረጥ አለበት አሜሪካን ጨምሮ በተለይ ደግሞ ግብጽ። ለምሳሌ ይሄ ጦርነት ቶሎ እንዳያልቅ እያረገ ያለው አንዱ የጦርነት እንቅስቃሴ ወይ መከላከያውን እንቅስቃሴ በሳተላይት ጭምር መረጃ የሚሰጡ ሀገራት እንዳሉ እየወጡ ነው መረጃዎች። በግልጽ መከላከያው በዚህ በኩል እየመጣ ነው በዚያ በኩል እየመጣ ነው ይያሉ ጥቆማ የሚሰጡ ጌታቸው ረዳ ላይኮ ብዙ ጊዜ መከላከያው እርምጃ ሊወስድበት ሲል የሚያድኑት የነበሩት መረጃ በመስጠት የሳተላይት ድጋፍ በመስጠት አንዳንድ ግብጽ ወይም ሌላም ሀገር ሊሆን ይችላል በግልጽ አልታወቀም ድጋፍ ሲሰጡት እንደነበረ ታውቋል። አሁንም የመከላከያው እንቅስቃሴ ውጤታማ እንዳይሆን እያረገ ያለውም አንዱ የሳተላይት መረጃ ማግኘት ነው። ስለዚህ እንደዚህ በግልጽ እየተዋጉን ነው ያሉት። በጠቅላይ ሚኒስትር ዶክተር አብይም ሰሞኑን የተገለጸውን ሰምተናል። የውጭ ሀገራት የሆኑ በግልጽ ጦርነት ውስጥ ተሳትፈዋል የውጭ ሀገር ተዋጊዎች ብለዋል። እነዚህ ሀገራት እነማን እንደሆኑ ለህዝብ ይፋ አድርጎ እርምጃ መውሰድ ያስፈልጋል። ለምሳሌ በተባበሩት መንግስታት ሰራተኞች ላይ የተወሰደው እርምጃ የሀፓም ደግፈዋል ብዙዎችም ደግፈዋል። ምክንያቱም ሀገር ሉዓላዊነትን ከማያከብሩት ጋራ ማንኛውም ድርድር አያስፈልግም ጥቅምም የለውም ኦሬዲ እንድንጠፋ ተነስተዋል። ስለዚህ እዚህ ጋር ብንለሳለስ ምን ብናረግ ምንም የሚመጣ ለውጥ የለም። የያዙትን አቋም እንደው ምናስቀይረው ለዓለም አቀፉ ህብረተሰብ የተለየ ይታ ኢትዮጵያ ምን ሆና ይሆን እንደዚህ የአሜሪካን ኤምባሲ ይዘጋቹ የግብጽን ኤምባሲ ይዘጋቹ ወደሚል ጥያቄ እንዲገቡ እንዲመረምሯቸው እንዲፈትሿቸውና በእነሱ ላይም ተጽኖ እንዲያደርጉ ይረዳል።
ስለዚህ ሶፍት ፓወር ብቻ አይደለም እንደዚህ አይነትንም ርምጃ ያስፈልጋል ቸልተኝነቱ ከምን አንጻር እንደሆነ አይገባኝም በተለይ የግብጽ ኤምባሲ እስካሁን ያልተዘጋበት ስለዚህ በተለይ ወገኖቻችን በውጭ ሀገር የሚገኙ ብዙ ኢትዮጵያውያን እየከፈሉት ያሉት ነገር በጣም ደስ ይላል በአንድነት መቆማቸው በሰላማዊ ሰልፍም በሌሎችም ያደረጉት ያሉት ድጋፍ ተጠናክሮ መቀጠል አለበት ይሄ ድጋፍ ለምዕራባውያን በጣም ያስደነግጣቸዋል አንድነታችንን ስናይ በጣም አንድ በሆነ ህዝብ ውስጥ መግባት ይከብዳቸዋል ወዳጅ ያለው ነገራት በተከፋፈለ ህዝብ ውስጥ ገብቶ ነው ማተራመሱን መቀጠል የሚፈልጉት ለመከፋፈልም ነው የመከፋፋይ ሐሳቦችን እየከፈቱ ያሉት ነገር ግን እንደማንከፋፈል ያሳየናቸው ስለሆነ እነሱ ራሱ ግራ ተጋብተዋል ተጽኗቸውን መቀነስ የጀመሩ ሀገራት እንዳሉ አይተናል ስለዚህ አንድነታችንን የበለጠ አጉልተን በማህበራዊ ሚዲያም በትዊተሩም በሌሎችም በሳይበር በተለይ በሰፊው ልንንቀሳቀስ ይገባል የበለጠ እንቅስቃሴያችንን አንድነታችንን ደግሞ በመደጋገፍም አሁን የ ኢኮኖሚ ጫናዎች ማዕቀቦቹንም ደግሞ ተረርተን በተለይ ዲያስፖራው ወደ ሀገር ውስጥ በተገቢው ሁኔታ ዶላር በመላክ ለሀገሩም ሌላም ድጋፍ በመስጠት በዚህም በኩል ቢሳተፍ እየተሳተፉም ያሉ አሉ የበለጠ ሁሉም ቢሳተፍ ያለውን የኢኮኖሚ የኑሮ ውድነት ጫናም ይቀንሳል ስለዚህ ዲያስፖራው መነቃቃት በአንድነት መቆም ያላስደነገጠው አካል የለም ስለዚህ ይሄ ህብረት ይቀጥል ይሄ አንድነት ይቀጥል ኢትዮጵያዊነትን የበለጠ የጎላበት ሰዓት ላይ እንገኛለን ኢትዮጵያዊነት ያበበበት እኔ በእውነት ድሮ በጣም መጨነቅበት ሰዓት ነበር ኢትዮጵያዊነት ይቀጥል ይሆን ወይ በጣም 27 አመት ሙሉ የተሰራው ዘረኝነት ከፋፋይ ሐሳብ እንዴት ነው አንድ አድርገን እናስቀጥለው ህዝቡ እንዴት ነው አንድ የሚሆነው ብለን ምንጨነቅ ብዙዎች ነበር ነገር ግን በተግባር የታየው ኢትዮጵያዊ ኢትዮጵያዊነቱን መቼም ቢሆን ማንንም እንደማያስተው ነው የትኛውም ሴራ የትኛውም ተረተረት የትኛውም አመለካከት ሊያስቆመው የማይችል መሆኑን የተገነዘብኩበት ነው ስለዚህ ኢትዮጵያውያን አንድ ሆነናል አንድ ሆነን ይሄን ጣላት እናሸንፋለን አመሰግናለሁ አሜሪካ እንግዲህ በዚሁ ሂደት ውስጥ በባለፉት ሳምንታቶች ፌደራልና ኮንፌደራል ብላ የሆኑ ሰዎችን ሰብስባ ነበር እዛ ሀገር ላይና የሽግግር መንግስት ለመመስረት አይነት ነገር ማለት ነው ምንድነው ላነሳ የፈለኩት በዚህ ጥያቄ ላይ ህወሓት መግለጫ ሲሰጥ እኛንን እንደዛ ያደረግነው የሚል ነገርን ተናግሮ ነበር ኦኬ ፌደራልና ኮንፌደራል ሲባል ኮንፌደራል ስቴት ሲባል ያው ኢትዮጵያን ከዚህ በላይ የመበተን ስነ ልቦና መኖሩን ማሳያ ነው አትሊስት ፌደራል የሚባሉት ነገር ደግሞ ቢያንስ ይሄኛው የብሔር ፌደራሊዝም ይቀጥል የሚልን ዝንባሌ ለማሳየት ነው እንደ አሜሪካ ጫዋና የከፋ የባሰ የበረታባት ቢመጣና ኢትዮጵያ መላወሻ አታለ ድርድር ብትቀመጥ ኮንፌደራል ፌደራል ቴብል ላይ ተቀምጦ አሁንም ቢሆን በህዋት ፍላጎት ማለት ነው ይሄ ፌደራሊዝም እንዲቀጥል የማድረግ መቼም እንግዲህ ድርድር ላይ አንተም ጥግንተ መሃልና ነው የሚባለውና አሁን ያለው ምንድነው የአንድነት ኃይሉ አለ ፌደራል የሚለው አለ ኮንፌደራል የሚለው አለ ስለዚህ ኮንፌደራልና ይሄኛው ቢተው ወደዚህኛው የብሔር ፌደራሊዝም እንዲቀጥል አዝማሚያ ማድረግ ነው ወይ እርሶ ምን ይታዩታል ምናልባት ከዚህ ጋራ የጎንዮሽ መነሳት ካለበት ደግሞ እስካሁን በመጣንበት የዚብየር ፌደራሊዝሙ ያለ ምክንያት በርግጥ አልመጣም ከዚህ በፊት የመጣባቸውን ምክንያቶች እንረዳለን በተወሰነ መልኩ ኦልሞስት 27 30 አመት ሄዶ ግን ያመጣቸው ፍሬዎች ውጤቶቹ ታይቷል ካሁን በኋላ ቴብል ላይ ተቀምጦ ለኢትዮጵያ ህዝብ የትኛው ይሻላል ብሎ መጠየቅ ህዝቡ የሚፈልገውን መምረጥ ሲገባው ኮንፌደራልና ፌደራል ስቴት ይያሉ ግን አሁንም መምጣት ለህዝቡ ላይ ያሉት ፖለቲከኞች የመወሰን ዝንባሌ ያሳይም ወይ የሚለው በጣም አመሰግናለሁ ጥሩ ጥያቄ ነው የኮንፌደራልና የፌደራሊስት ኃይሎች በሚል በአሜሪካ ውስጥ የተመሰረተውን ተመልክተናል ዋናው መስራች ደግሞ እንደተለመደው ህዋት ናት የውጭ ግንኙነታቸው የውጭ ጉዳይ ሚኒስትራቸው በኩል በብርሃነ ገብረ ክርስቶስ በኩል እንደተከናወነ እናቃለን አይተናል በተለይ ደግሞ በአሜሪካ በኩል ውስጥ መሆኑ በጣም አስደንቆናል አሜሪካ በኢትዮጵያ ላይ አሁንም ማሻንጉሊት መንግስት ለማስቀመጥ ያላትን ፍላጎት ተገንዝበናል ፊታውራሪው ደግሞ ወያኔ ነው ስለ ፌደራሊስትና ኮንፌደራል ስለ ፌደራሊዝምና ኮንፌደራል ኃይሎች سنነጋገር በእውነት ለመናገር በተለይ ፌደራሊዝምን ብናይ አብዛኞቹ ፓርቲዎች የፌደራሊዝም አቀንቃኞች ነን ኢህአፓን ጨምሮ የአንድነት ኃይሉ ምን አይነት ፌደራሊዝም የሚለው ዓለም
የሚጠቀምበትን በጂኦግራፊ በመልካ ምድር ላይ የተመሰረተ የሰዎችን ባህል ቋንቋ ሃይማኖት ያከበረ አንድነትን ያጠናከረ ነው። በቋንቋ ላይ የተመሰረተ ፌዴራሊዝም በአለም ላይ የለም። የነበረም ነበረ ጠፍቷል። ራሳቸውን አጥፍቶ ሀገሪቷንም እንዳልነበረ አድርጎ ብዙ ሀገራት ላይ ሟጋ አስከፍሎ የጠፋ ነው። ብዙ ጊዜ የሚታወቅ ነው። እንደዚህ አይነት ፌዴራሊዝም የለም። ስለዚህ ትክክለኛ ፌዴራሊዝም አቀንቃኞች ኢትዮጵያ ውስጥ አሉ። በትክክለኛ ህጋዊ በሆነ አካል ተመዝግበው እየተንቀሳቀሱ ነው። ኢትዮጵያም ደግሞ ከነድክመቱ ምርጫ አካሂዳለች። ይሄ ምርጫ በእኔ እይታ ብዙ ሰፊ ድክመቶች ቢኖሩበትም፣ ሰፊ ችግሮች ቢኖሩበትም በዚህ ምርጫ ውስጥ ብዙዎቻችን ተሳትፈናል፣ እኛም ተሳትፈናል። ከወትሮ ከመቼውም ጊዜ በላይ በኢትዮጵያ ታሪክ ከተካሄዱ ምርጫዎች የተሻለ ምርጫ ነው ብለን እናስባለን። ከወቅቱ አመቺ አለመሆን፣ ህዝቡ ግራ መጋባት፣ አማራጭ ሀሳቦችን በተገቢ ሁኔታ የሚያይበት ሰዓት አለመሆን፣ ጦርነቱ ውስጥ መሆናችን፣ አንዳንድ አስጊ ነገሮች በህወሓት በኩል መኖሩ፣ ይሄ ነገር ተደማምሮ ምርጫው ላይ በተገቢው ህዝብ የፈለገውን እንዳይመርጥ የበለጠ መንግስትን እንዲመርጥ ቢወደውም ባይወደውም ሰላሜን ያስቀጥልልኛል ብሎ መንግስትን እንዲመርጥ ሆኗል፣ መርጧል። ተቃዋሚዎችም አንድ ባለመሆናችን ምክንያት ተባብረን ባለመምጣታችን እንጂ ስንደማምረው፣ ለምሳሌ እኔ በተወዳደርኩበት አካባቢ ላይ እኔ ሁለተኛ ስወጣ ሌሎች ሶስተኛም አራተኛም የወጣ ነው ጋር ስደማምረው ቁጥር አንድ ሆኜ ነው የማገኘው ከብልጽግና ራሴን። ስለዚህ የበለጠ መከፋፈላችን ችግር ይዞብን መጥቷል። ባለመከፋፈላችን ባንከፋፈል ኖሮ አንድ ሆነን ብንሄድ ኖሮ እናሸንፍ ነበረ። ስለዚህ የአንድነት ኃይሉ በተለይ ሰብሰብ የሚልበት ሰዓት ነው። አሁን መሰባሰብ ጀምረናል። በጋራ ቆመን ለኢትዮጵያውያን ጠንካራ ፓርቲ ሆነን ለመምጣት ዝግጅታችንን ጨርሰናል፣ ኢህአፓን ጨምሮ ሌሎችም። ስለዚህ በዚህ በተካሄደ ምርጫ ላይ ደግሞ ከወትሮ የተለየ ወደፊት ደግሞ ተስፋ ሰጪ የሆነ ምርጫ ተካሂዶ ህዝቡ በታሪኩ ኢትዮጵያ በታሪኳ ለመጀመሪያ ጊዜ የራሴ የምትለው መንግስት መስርታለች። የኔ የምትለው መንግስት ማለት ከዚህ በፊት በጦርነት በጉልበት በምን በተለያየ መንገድ ነው በኢትዮጵያ ውስጥ መንግስት ሲኮን የነበረው። አሁን ግን በህዝብ ፍላጎት ተመርጧል። ብልጽግና ከነ ችግሮቹ ነው እያልኩ ያለሁት ተመርጧል። እኛም ለዚህ መንግስት ድጋፍ ሰጥተናል። ህጋዊ መንግስት በህዝብ ፍቃድ ይሉንታ ያገኘ መንግስት ነው ያለው። ስለዚህ ይህንን መንግስት ህዝብ ድክመት ካለበት ችግር ካለበት ይታያል። ከዚህ በኋላም ብዙ ድክመቶች አሉበት እናውቃለን። ድክመቱን የምንወቃቀስበት ሰዓት ባለመሆኑ ነው። ይሄ ችግር አልፎ ይፈተሻል፣ ይመዘናል። ለኢትዮጵያውያን የሚበቃ ነው በቂ ነው አይደለም የሚለው አምስት ዓመት አለው። በአምስት ዓመት ውስጥ ታይቶ ህዝቡ በተገቢው ሁኔታ ትክክለኛ ምርጫ ተካሂዶ ድምፁን በድምፁ የሚፈልገው መንግስት ያመጣል። ስለዚህ አሜሪካ ያስቀመጠችለት አሻንጉሊት መንግስት የሚቀበል ህዝብ አይደለም አሁን ላይ። ያለ ምርጫ የሚመጣ በጉልበት የሚመጣም በኢትዮጵያ አያዋጣትም፣ ዋጋ አስከፍሏታል። ከዚህ በኋላ በሀሳብ ላይ የተመሰረተ ያለ ጦርነት በሰላማዊ መንገድ ህዝብን አሳምኖ በመታገል የሚመጣ መንግስት ነው የሚያስፈልጋት። አሜሪካ ግን በእውነት ምዕራባውያንም ሌሎችም ምን ያህል እንደናቁ ምን ያህል ህዝቡን እንደደፈሩ የሚያየንበት ነው። የነዚህ ተከታዮችም በነዚህ ሰዎች የሚመሩትም ኃይሎች እሳቢያቸው አሁንም የኢትዮጵያ ህዝብን ሳይሆን አገልጋይ ለመሆን አሻንጉሊት መንግስት ለመሆን ያላቸውን ተነሳሽነት እንጂ የሚመጥኑም አይደሉም። ዝም ብሎ የግለሰቦች ስብስብ ናቸው እኮ ጠቃሚ ሀሳብ የሚይዘውም አይደለም። ህዝቡ ላይ እንዴት እንደናቁት አላቅም። እኛንን ትክክለኛ ፌዴራሊዝም አቀንቃኝ፣ እኛንን እንደዚህ እንደዚህ ኃይሎች፣ እኛንን የዚህ የለም እንደዚህ የሚባል ፌዴራሊዝምን እንደውም አያውቁትም። ወያኔም አያውቀውም። ትክክለኛ ፌዴራሊዝም በኢትዮጵያ ውስጥ ተተግብሮም አያውቅም እስካሁኑ አምሳ ዓመት ድረስ። ስለዚህ በቀጣይ ህዝብ የሚመርጠው ይሆናል። አዎ የፌዴራሊዝም ስርዓትን የኢትዮጵያ ህዝብ ያስፈልገዋል ብለን ስላመንን ሁላችንም ይዘነዋል። ስለዚህ አሁን የፌዴራሊስት ኃይል የኮንፌዴራሊስት ኃይል ወዘተርፈ ወዘተርፈ እየተባለ ህዝብ ማወናበጃው ጊዜ አልፏል። አሁን ያለነው ወደኋላ አይደለም። ብዙ ዋጋ ስላስከፈለው ህዝቡም ተምሮ ከበቂ በላይ ተምሮ ኢትዮጵያ አንድነቱን ለማስቀጠል ተባብሮ ቆሟል። ስለዚህ ወዳጅ የሆኑ ሀገራት በስህተት የገቡ ካሉ እንዲሁም ሌሎችም የዚህ ህሳቤ ሰለባ የሆኑ ካሉ አሁኑኑ ከዚህ ህሳቤ ወጥተው ኢትዮጵያ አንድነት ሊያስቀጥል የሚችል በተለይ ናሽናል ዳያሎጉን ስናነሳው ናሽናል ዳያሎጉ ላይ አንደኛው መቀመጥ ያለበት ጠረጴዛ ላይ እንደ ኢህአፓም የምናነሳው የብሔር ፌዴራሊዝም የሚባል ነገር ከኢትዮጵያ በህግ እንዲታገር ነው። አያስፈልጋትም። እስከ መገንጠል የሚለው ህገ መንግስቱን ጭምር እንዲሻሻል ነው። ህገ መንግስቱ የህወሓት ጎጆ ነው ብለን እናምናለን። አሁን እኮ ጎጆውን ፍለጋ ነው እየመጣ ያለው። ስለዚህ ቤት ውስጥ በሆነ አጋጣሚ ጎጆውን ከቀየርከው ነው እንጂ ጎጆውን ባልቀየርክበት ሁኔታ የህወሓት አስተሳሰብ የብሔርተኞች አስተሳሰብ ይጠፋል ብለን አናስብም።
ስለዚህ መጀመሪያ የህዋትን ጎጆ ህገ መንግስት መቀየር ማጥፋት ይሄ ብቻ ነው አዋጩ። ከዛ በኋላ በድርድር ብሔራዊ እርቅ ናሽናል ዳያሎግ ተደርጎ ወደ መግባባት እንደምንመጣ ማለት ነው። እጅግ በጣም አመሰግናለሁ። ኦልሞስት እኔ ጥያቄዎችን ወደ ማጠናቀቁ ነው ያለሁት። እንደ አጠቃላይ ያልተነሳ መነሳት አለበት የሚለው ነገር ማንሳት ይችላሉ። ሌላ ግን ምናልባት አሁን እንግዲህ ያው የጦርነት ጊዜ ነው፣ የመወቃቀሻ ጊዜ አይደለም። ለመወቃቀሻ ቀኑ ይመጣል፣ ጊዜ ይደርሳል። አሁን ሁሉም ሰው ትኩረቱን ማድረግ ያለበት ኢትዮጵያ የተጋረጠባት የህልውና ስጋት ላይ ነው፣ እሱን ወደ ማቋጨት ነው መሄድ ያለብን የሚል አቋም አንጸባርቀውልኛል። እሱ እንደተጠበቀ ይሁንና ይሄ ነገር ግን በአስቸኳይ በአጠረ ጊዜ ውስጥ እንዲያልቅ ማን ምን ማድረግ አለበት ይላሉ? ይሄ ጦርነት በአጭር ጊዜ እንዲቋጭ መፍትሄው ብለን የምናስበው አንደኛ የመንግስት ቆራጥነት አስፈላጊ ነው። መንግስት ጋር በጣም በሰፊው ድክመቶች እያየን ነው፣ ፍጥነቶችን እየተመለከትን አይደለም። ይሄ ጦርነት በአጭር ጊዜ ካልተቋጨ የኢትዮጵያን ህዝብ ዋጋ ያስከፍላል። የኢኮኖሚ ጫናው፣ ሌሎችም የአንዳንድ ሀገራት ማዕቀቦችም ሊከተል ስለሚችል ጦርነቱ በአጭር ጊዜ እንዲቋጭና በአጭር ጊዜ ተቋጭቶ ኢትዮጵያ ወደ ሰላማዊ የህይወት እንቅስቃሴ፣ ኢኮኖሚ እድገት ከፍታ እንድትሄድ መደረግ አለበት። ለዚህም ደግሞ የበለጠ አስተዋጽኦ ያለው ህዝቡ ጋር ነው። አሁን መንግስት ላይ ተጽዕኖ እያደረገ ነው። ህዝቡ ቆርጧል። ወያኔ ጋራ በፍጹም ድርድር እንደማያስፈልግ ታምኖበታል። እድል መስጠትም አስፈላጊ እንዳልሆነ፣ ድርድር ካስፈለገም ከትግራዋይ ወንድሞቻችን ጋር በስህተት ከገቡ ጋራ እንጂ ከአሸባሪው ጋር እንደማያስፈልግ ታምኖበታል። ወንድሞቻችን ትግራዋያን ግን በስህተት እኔ በእውነት በጣም ባልጠበቅኩት መንገድ ጥቂቶች ብዬ መግለጽ አልፈልግም፣ በጣም ማጆሪቲ ማለት እችላለሁ፣ በብዛት የህዋት አስተሳሰብ ሰለባ ሆኗል። 40 ዓመት ሙሉ የተነዛበት ዘረኝነትና ልክ ያልሆነ ምልከታ ሰለባ ሆኖ በወንድሞቹ ላይ ጥይት እየተኮሰ ይገኛል። ወንድሞቹን እየገደለ ይገኛል። እየተገዳደልን ነው ያለ ነው። ቆም ብሎ ላያስብ ይገባል። ወንድሞቼን እኮ ነው ለነዚህ ጥመኞችና የኢትዮጵያ ጠላቶች ለእኔም ለማይጠቅሙ ለምንድን ነው መዋጋ ብሎ ራሱን መጠየቅ ያለበት ጊዜ ላይ ነው የትግራይ ህዝብ። ምንድን ነው ጥቅሙ? ትናንትና ብዙ ልጆቹን ገብሮ መጡ። ውሃ እንኳን እኮ ንጹሃ ማውጣት አውጥተው ያልሰጡት ጨካኞች እኮ ናቸው። ለእርሱ ያልቆሙ አረመኔዎች እኮ ናቸው። መቼ ዞር ብለው ያዩትን ነው? እነርሱ በቻይና በሌሎች አለማት የኢትዮጵያን ገጸ በረከቶች ወስደው እዛ ላይ ሀብቱን እንዳልነበረ ሲያደርጉ ለትግራይ ህዝብ እኮ ያደረጉለት አንዳችም ነገር የለም። ምን እንደነካው ህዝቡን ግራ ይገባኛል። ፈርቶም ከሆነ የኢትዮጵያ ወንድሞቹ አሉለት፣ ከወንድሞቹ ጎን ቆሞ ይፋለማቸው። ከህዝብ የሚያበልጥ ምንም ነገር የለም። የትኛውም ሀያል ጦር ያለው አካል ህዝብ ከተነሳ አይችልም። ስለዚህ የህዝብ መተባበር በጣም አስፈላጊ ነው። ስለዚህ ከወንድሞቹ ጋር ደግሞ እስከ መቼ ነው የሚገዳደለው ለነዚህ አውሬዎች ብሎ ለማይጠቅሙት ብሎ። ስለዚህ የትግራይ ህዝብ ላይ ማስተላለፍ የምፈልገው እባካችሁን፣ በተለይ በአዲስ አበባም በሌላም አካባቢ ላይ ያላችሁት በተለያየ ተቋማት ውስጥም ተሰግስጋችሁ የወያኔ ፈረሶች የሆናችሁ እባካችሁን፣ ኢትዮጵያ ትቀጥላለች፣ እነዚህ ይጠፋሉ። በዛ ሰዓት ወዳልተፈለገ ሁኔታ ውስጥ መግባት ስለሌለብን ወደ መተባበር፣ ወደ አንድነት እንመለስ፣ እንደጋገፍ። ኢትዮጵያዊነታችንን ብቻ ነው የሚያዋጣን፣ አንድነታችን ብቻ ነው የሚያዋጣን እንጂ ወያኔ እንደማያዋጣን በተግባር ታይቷል። አይጠቅማችሁም። ለማይጠቅማችሁ ለምን ትሞታላችሁ? ለሚጠቅማችሁ ለኢትዮጵያዊነታችሁ ሞቱ። ትናንትና የትግራዋይ ወንድሞቻችን ስለ ሀገር አንድነት ብዙ ዋጋ ከፍለዋል፣ በጣሊያን ወረራ ጊዜ፣ ከዛም በፊት። ባንዳዎች የሉም እያልኩ አይደለም። ነገር ግን አሁን ደግሞ ተገቢ ባልሆነ መንገድ ለምንድን ነው ዋጋ የሚከፍሉት? ዋጋ መክፈል አቁማችሁ ለኢትዮጵያ ዋጋ በመክፈል አንድነቷን በማስጠበቅ እነዚህን አረመኔዎች በማስወገድ እንተባበር። ኦሮሚያም በሌሎችም አካባቢ ያለው ህብረት የበለጠ ይጠንክር፣ አንድነታችን የበለጠ ያብብ። ከዛ በኋላ ኦነግ ሸኔም ህዋትም ከጠፉ በኋላ ወደ ናሽናል ዲያሎግ፣ ወደ ብሔራዊ እርቅ ገብተን ወደ ሰላማዊ እንቅስቃሴ እንሄዳለን። ብዙ ሀገራት ላይም ጀርመን እኮ ወደ ከፍታ ሄደችው የሂትለር አገዛዝ ካበቃ በኋላ ነው። ናሽናል ዳያሎግ ተደረገ፣ ወንጀለኞች ላይ ፍርድ ተሰጠ፣ ከዛ በኋላ ወደ መግባባት። እንዲሁም ወደ ሳውዝ አፍሪካ ብንሄድ የአፓርታይድ ስርዓት ካበቃ በኋላ ነው እርቅ ተደረገ፣ ብሔራዊ እርቅ ሳውዝ አፍሪካ
አሁን ያለችበት የኢኮኖሚ ከፍታ ደርሳለች። ኢትዮጵያ ውስጥም ህዋትና ኦነክሽን ሳይጠፉ ብሔራዊ እርቅ የሚባል ነገር የለም። ስለዚህ ልክ ህዋት ኦነክሽን እንደጠፉ ብሔራዊ እርቅ ይምጣ፣ የከፋፋ የሆኑ የተለያየንባቸው በህገ መንግስቱ በሰንደቅ ዓላማው በሌሎቹም ላይ ያለው ልዩነት ወደ መድረክ መጥቶ በውይይት ፈተን ሰላማዊ በሆነ መንገድ እንድንሄድ ወደ ከፍታ እንድንሄድ ጥሬን አስተላልፋለሁ። እንደጋገፍ፣ እንረዳዳ። ኢትዮጵያ ታሸንፋለች። ኢትዮጵያዊነት ይድናል። ማንም ሊያስቆመን አይችልም። አሸንፈናልም። አሸናፊነታችንም የተገለጸው በአንድነታችን ውስጥ ስለሆነ ኢትዮጵያ አሸንፋለች ብዬ አምናለሁ። አመሰግናለሁ። መጋቢ ብሉይ አብርሃም ሀይማኖት የኢህአፓ ህዝብ ግንኙነት ኃላፊና የሀብት አሰባሳቢ ሰብሳቢ እዚህ ድረስ መጥተው እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ቆይታችን የተከታተላችሁትን ይመስል ነበር። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን መራው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።